ለምን ሁሉን ነገር እንዲገዛ የሚያደርገው ከኃይሉ በላይ ስሙ ወይም ባህሪው መስል አደረገ ነው ገኖ ስለወጣ ባህሉ ሁሉን ነገር ሊያደርግ ይችላል አንተን ግን 100 አመት የሚያስለምነው ጉልበቱ ለባህሪው ምን ያደርገ ነው የሚገዛ ስለሆነ ለዚህ ነው ይሄ ጉልበቱ ለማዳን የሚሰራው ሰዎችን ለመጠቅም ለመጥቀም የሚሰራው ባህሪውን አልፎ እሱን ክፉ ነገር እንዲያደርግ የሚቆጣጠረው ጉልበት ስለሌለ ነው ስለዚህ ዛሬም በህይወታችሁ ውስጥ በኑሯችሁ ውስጥ እግዚአብሔር አባቱን ስትመለከቱት ምን ፈጥሬ ምን ሰርቼ ላስደንቀው ሳይሆን እሱ ለኔ የቀረበልኝ ለኔ ያፈሰሰልኝን ፍቅር ባውቅ ሁሉ ነገር መመለሰው በዚህ ውስጥ ነው ቀድሞም ወደ ምድር ላይ ስታስቡ አስሙ በፍቅር የወለዳችሁ ነው እግዚአብሔርን መውደድ ማለት ምን ማለት ነው እርሱ እንደወደደን ማወቅ ነው እሱ እንዳፈቀረን ማወቅ ነው እሱ ስለኛ ያፈሰሰው መገለጥ ማግኘት ነው ፍቅሩ ይህ ነው እርሱ እንደወደደን እንጂ እኛ እሱ እንደወደድ ነው አይደለም በፍጹም አይደለም እሱ እንዴት እንደወደዳችሁ እንዴት እንዳፈቀራችሁ ሲበራላችሁ ማንኛውም ነገር ነፃ መውጣት የምትችሉ ስለዚህ ነው ኃጢአት እስካሁን ድረስ በሰው ልጆች ላይ ያጠላው ትልቅ ጨለማ ምንድን ነው ሰው ተወዳጅ ሆኖ ሳለ ልጅ ሆኖ ሳለ ራሱን በእግዚአብሔር ፊት በቁስ በተለያየ ስጦታና በተለያየ ድጎማ እንደሚኖር የባርነትን መንፈስ ነው በውስጣችን ያስቀመጠው ከዚህ ከልጅነት ክብር አሳሰብ ዝቅ ብለን እንድናስብ ልክ የጠፋው ልጅ እንዳሰበ እንደ ልጅም ባልኖር እንዳለው ምንድነው ማለት እንደ ልጅም ባልኖር በቃ ለሆነች ለሰርቫይቫል ለእንጀራና ለዳቦ አስብ ቢፈውሰኝ የሆነ ቀና ቢያረገኝ ቢያዝንልኝ ወደሚል ደረጃ ይወርድነው ከኃጢአት ተነሳ ነው ከኛ ከማንነታችን ተወዳጅ ሆነ ሰለብሬት ከማድረግ ይልቅ በሰራነው ስራ ለመኖር ባደረግነው ነገር በኖር ቢራራልኝ በሚል ዘንበልልኝ በሚል የሆነ ነገር ባይቆጣኝ ባያወረውረኝ በቃ ይበቃኛል በሚል አይነት ሐሳብ ውስጥ እንድንገባ ያደረገን ኃጢአት የሚባለው መንፈስ ነው ስለዚህ የዚህ መብታችንን የልጅነት ራይታችንን አውቀን እንደምንወደድ አውቀን እግዚአብሔር እንደሚያገለግለን አባታችንን ለማየት ብቁ እንደሆነን እንዳናስብ አንገታችንን እንድንደፋ ዝቅ እንድንል በታች እንድናስብ ወደ ታች ኦፕሬስ ያደርገን የኃጢአት ውጤት ነው ለዚህ ነው ኢየሱስ ክርስቶስ መጥቶ ከሰበከና ካስተማረ በኋላ በኃጢአት የራቁ ብዙ ሰዎች ኢየሱስ ክርስቶስ እየሰበከ ይሄድ በኋላ ሊሄዳሉ ሲል አራራባክ ይናፍቅ ነውን አብን አሳየን በቀሱን አሳየን ስለ እኔን ካያችሁ ምን አርጋችኋል ያ ማለት እኮ ሰውና እግዚአብሔር አንድ ቤተሰብ ነው እኔ ሰው ሆንኩት የእግዚአብሔር ልጅ ነኝ አባቱን አያው ነበር እዚህ እኔን ካያችሁ እሱን ምን አርጋችኋል አይታችኋል ከአባታችሁ ጋር አንድ ናችሁ ይሄን ያህል እግዚአብሔር ለእናንተ ቀርብ ነው እግዚአብሔር የእናንተን ፊት ያያል ማንም ሰው እግዚአብሔርን ፊት የማየት መብት አለው ማንም ሰው እግዚአብሔርን ፊት ለማየት ብቁ ነው ምክንያቱም የተወለዳችሁት በዚህ ፍቅር ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር ላይ መጥቶ መስዋዕትን ለመክፈል የኃጢአትን ዋጋ ለመክፈል ላንተና ለኔ ይሄን መስዋዕት ሲከፍል በምድር ላይ ብዙ አይነት አማሟት አለ በጥይት ሊሞት ይችላል ታሞ ሊሞት ይችላል ተደብድቦ ሊሞት ይችላል ነገር ግን በመድል ላይ ሰው የከፈለው ክፍያ የተሰቃየው ስቃይ በፍጹም ከሱ በታች ከሱ ችግር በታች አልፎ እንዳይሄድ ሁሉን መከራ የሚጠቀልል ሁሉንም ስቃይ የሚወስድ የመጨረሻውን ሰው ልጅ የማይከፍለውን የመጨረሻውን ክፍያ መክፈል ስላለበት አሟሟቱም መድል ላይ ሰዎች ከሞቱት ሞት ምን ያደረገ ነው የተለየ ለምን በመከራም በችግርም ልንበልጠው አንችልም ተመርጦ አሰቃቂውን ሞት የሞተው የሰው ልጆች ከዚህ በላይ ዋጋ መክፈለ አይቹ ሁሉ ችግሮች በመስቀል ላይ ተከፈለው በታች በላይ የሆኑ አይቹ ከሱ በላይ ከሆኑ ዋጋው ሊመጥናቸው አይችልም ስለዚህ ሌላ ደግሞ ሞት አለበት ግን የተመረጠውን ሁሉ ሰው ሊሞት የማይችለው ኃይለኛውን ክደት ኃይለኛውን ስቃይ በፔን እንዲያሳልፍ ሲኦል እንዲገኝ ያደረገው
ምንም አይነት ችግር በመድር ላይ የሰውሎች ላይ እንዳይቀር ሁሉ ተጠቃሉ ሁሉ ተጠቃሉ ችግሮች ሁሉ ለኛ ምን ማረግ አለበት መከፈል አለበት ኢየሱስ በጌቴሰማኒ ኃጢያትን መስዋዕትን እሱን የኛን ጥዋ ከጠጣ በኋላ በመድር ላይ ያሉት መከራዎች ሁሉ ወደሱ ሲመጡ ዓለም ለትንሽ ጊዜ ለሱ አዝኖለታል ግን ያ ህይወት ሰው እግዚአብሔርን ሲተው የሞተው የኛ ህይወት ነው የኛን መከራ ነው እዛ ጋር የተቀበለው ሰው ልጆች እግዚአብሔርን ከመቷቸው ተነሳ በዚህ 3 ቀን ህይወት ውስጥ ኢየሱስ ያሳለፈው ሰው ከእግዚአብሔር ተለይቶ የኖረው ህይወት ነው ያ ዋጋ ላንተና ለኔ ካልተከፈለ ተመለሰን ያን ፍቅርን ልናየው ምንችልበትን መብትን ልናገኝ አንችልም ስለዚህ ያንን መከራ ያንን ዋጋ አባት እግዚአብሔር ላንተ ለኔ ሲወስደው ደስ ብሎት ነው ወሰደው ለምን ይሄንን ዋጋ ያስከፈለው የጸና ፍቅሩ ነው አይጸጸተበትም ወይኔ ለምን ወሰርክ ብሎ ግራ ገባው ከባድ ቢሆንም ጽዋውን በደስታ ልጠጣት ለምን ካልጠጣውና ካልወሰደው እኛ ላይ ያለው ሸክም ሊወገድ አይችልም ምን ያህል እኛን እንደተካን ተመልከቱ የመተካካት ወንጌል የሚባል አለ ኢየሱስ ክርስቶስ እኛን ድካም ወሰደው እኛ ውርደት ላይ እኛ ሞት ላይ እኛ የሰራነውን ኃጢአት ስለኛ ምን አርገው ወሰደው ከዛ የኃጢአት ዋጋ ሁሉ በስጋው በነፍሱ በመንፈሱም ላይ ሥራ ሠራ ነፍሱ ተጨነቀ ጌታ ኢየሱስ ክርስቶስ በኮንፊውዥን በሐዘን አንድ ቀን አልታየም ነገር ግን ኃጢአትን በወሰደ ጊዜ ግራ ገባው ይደም ለባለው ያላ ዝም ብሎ በፊዚካል ጉልበት ይመጣል በስትረስ የሚመጣል በጭንቀት የሚመጣል ሰዎች የመጨረሻውን ሐዘን ሲዘሩ ኖርማል ላብ ሳይሆን ነጭ ላብ የደም ላብ ምን ያደርጋቸዋል ይወጣል ሴላቸው ደምን መቋቋም አይችልም መክፈት ጀመረ በቆዳቸው ይፈልቃል የመጨረሻውን ከባዱን ነገር ከፈለ በስጋው ሰዎችን የሚፈውስ ያ ስለኛ ምን አደረገ ቆሰለ ደቀቀ ከዛ ሞትን ሊይዘው የማይችል ስለኛ በወሰደው ኃጢያት ሞት እሱን ምን ያደርገው ኢየሱስ ክርስቶስን ምስማሩን የገደለው ጦሩን የገደለው አትበል የገደለው የኛ ኃጢያት ነው እንጂ ፈጽሞ የሰው ልጆች ቢመኝም ሊገሉት አይችሉም ምክንያቱም ብዙ ጊዜ ወንጌል ላይ ሊገሉት ፈልገው በማከላቸው ወጣ ይላል ለምን ጨለማ ብርሃን ላይ ሊሰለጥን አይችልም በመንፈስ ዓለም ላይ ኃጢያት ሲገባ ነው ይዛን ጊዜ ብርቱ የሆነውን ሰው በቀላሉ ሲይዙ ተያዘላቸው ደካማ ሆነ ያ ደክመት የማን ነው ማለት ነው የእናንተ ኃጢያት በገባ ጊዜ የኖርነውን ያ መከራ ነው ሰደው ማለት ስለዚህ ሞቱም ችግሩም አመሞትም የተለየበት ዋናው ነገር አንተናኔ ከዛው ውጭ መከፈል ስለማንችል የመጨረሻውን ከባዱን አሸጋሪውን መከራና ሞቱን ወሰደው ከዛ በላይ ውርደት የለም ከዛ በላይ ሞት የለም ከዛ በላይ ችግር የለም ያንን ወስዶ መስቀል ላይ ምን አረጋው ይላል ጠረቀው ሁላችን ከሱ ጋር በመንፈስ ስለኛ ዘሪዞ የኛን አካል ለብሶ ዋጋ ስለከፈለ ሁላችን በሱ በኩል የኃጢያትን ዋጋ ምን አረጋና ከፈልን ከርሱ ጋር ተገረፍን ከርሱ ጋር ተሰቀልን ከርሱ ጋር ደግሞ ሞትን ተቀበርን አለቀ ደቀቀ የኛ የድክመት የኃጢያት ታሪክ በጌታ በኢየሱስ ክርስቶስ በኩል አለቀ ሰው ከአዳም ጀምሮ ኢየሱስ ክርስቶስ ሲሰቀል ድረስ የነበረውን የሰው ልጆችን የመለያየት አባቱን ያለማወቅ ፍቅሩን ያለመረዳት ከፍቅሩ ተቆርጦ የነበረን ሰዎች ሁሉ ያንን ታሪክ ላንዴና ለመጨረሻ ጊዜ ኢየሱስ ክርስቶስ ምን ይላል ጨረሰው ያ አሮጌ ህይወት አዳም ወደ ምድር ያስገባው ደካማ ህይወት ኢየሱስ ክርስቶስ ወስዶ ምን አደረገ ይላል ጨረሰው አሁን ሁላችን ከትንሳኤ በኋላ ያለ ታሪክ አለ አሁን ሁላችን ወደ አዲስ ህግ ወደ አዲስ ህይወት ተመልሰናል ስለዚህ በፋሲካ አሁን ፋሲካ ውስጥ ስንኖር ሁላችን ልናስበው የሚገባው ነገር ምንድን ነው ይሄንን ወድ አሳያችሁና በዚህ ሴሌብሬት አድርገን እንጨርሳለን ማለት ነው አንደኛ ቆሮንቶስ ምዕራፍ 5
አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ከ6 ጀምሮ አንብብላችሁ። መመካታችሁ መልካም አይደለም። ጥቂቱን እርሾ ብዙ ሊጥ እንደሚያቦካው አጣውቁም? አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። የፋሲካ በጋችን የሆነው ክርስቶስ ተሰውቷልና። ስለዚህ ባሉን ግፍና ክፋት በሞላበት እርሾ በአሮጌው እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነትና ክብር። አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። የፋሲካ በጋችን የሆነው ክርስቶስ ምን አድርጓል? ታርዷል ወይም ደግሞ ተሰውቶልናል ይላል ጌታ ይመስገን። ስለዚህ ምንድነው ይሄ በአይሁድ ባህል ውስጥ ሰንበት ከመግባቱ በፊት ሳምንት የነበረው እርሾ ያኛው ኤክስፒሪየንስ ሁሉ ነገር ይታጠባል፣ እቃዎቹ ይታጠባሉ፣ አሮጌው እርሾዎች ይደፋሉ፣ አዲስ ዱቄት ለባህሉ ለሰንበት ይደረጋል። ያ አዲስ ህይወት ማለት ምንድነው? የቀድሞ ድካማችን፣ የቀድሞ ኃጢያታችን፣ የቀድሞ ኤክስፒሪየንሳችን አልፏል። ልክ ይሄ አዲስ ሊጥ አዲስ እርሾ እንደሆነ አዲስ የህይወት ስርዓት ውስጥ ጀምር ያለው የሚል ኮንፌሽን ነው። ዛሬም እኔናንተ ቀድሞ እግዚአብሔርን ተለይተን ከእግዚአብሔር ርቀን ፍቅሩን ሳናቅ እንደ ባዕድ እንደ ሩቅ እግዚአብሔር እንደማይጠቅመው እግዚአብሔር እንደቀሰፈው እግዚአብሔር እንደተወው ብለን በአሮጌው ሐሳባችን በበደልና በኃጢያት እግዚአብሔርን ፍቅር እንደማያቅ ሩቅ ነበርን። አሁን ጌታ ኢየሱስ ክርስቶስ ጋር ሞታችሁ ከተነሳችሁ በኋላ ያው አሮጌውን ሐሳባችሁ አስወግዳችሁ በአዲስ እርሾ ራሳችሁን ምን አድርጉ ይላል ማለት ነው። ተውልጆች ያበሰረው ብስራት ነው። ስለዚህ ከፋሲካ በኋላ ማንም ሰው ለእግዚአብሔር ፍቅር ብቁ ሆኖ ተነስተዋል። ወደ ተቋረጠው የነበረው ከፍቅሩ ውጭ ኖር ነው። አሁን በጌታ በኢየሱስ ክርስቶስ በኩል ያንን ፍቅር ፊል እንድናረግ በስብከት በሆነ በቸርነት ሳይሆን በሮሜ ምዕራፍ 5 ቁጥር 5 ላይ በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችሁ ምን አድርጓል? ፈሷል። ስለዚህ ሁላችን በአባታችን በእግዚአብሔር ፊት ተወዳጅ ነኝ፣ ተመራጭ ነኝ፣ ልጅ ነኝ ብለን የምንጠራበት የገዛ ፍቅሩን በውስጣችን እኛው ራሳችን ፊል እንድናደርግ ፍቅሩን አፍሶልናል። ስለዚህ አሁን በእግዚአብሔር ፊት ፈጽሞ ተወዳጅ ነኝ። ያ አሮጌው እርሾ ቢራራልኝ ዘንበል ቢልልኝ እግዚአብሔር ቢተወኝ እንደው መከራን ባያመጣብኝ በሚል በልመና ሳይሆን በበርዝራይት በእግዚአብሔር ፊት እንድቆም ተደርጊያለሁ። ስለዚህ ደግሜ ይሄንን ፍቅር ምን አረጋለሁ ማለት ነው አውቃለሁ። ፍቅሩን የገለጠልኝ ለኔ የሞተው በሱ አማካኝነት እኔ በህይወት ምንድነው እንድኖር እሱ ስለኔ ምን አርጓል ማለት ነው መስዋዕት ሆኗል። ስለዚህ ሁለተኛው ደግሞ በጌታ በኢየሱስ ክርስቶስ በኩል በአዲስ ህይወት እንድትኖሩ በአዲስ ህይወት እንድትመላለሱ አዲስ ህይወትን አብስሮላችኋል። ስለዚህ አሮጌው ህይወት ምን አርጓል ማለት ነው። ስለዚህ ማንም በክርስቶስ ቢኖር ምንድነው አዲስ ፍጥረት ነው። ስለዚህ ያ አሮጌው ነገር ነበረ ሆኗል፣ ትላንት ነበረ። ዛሬ ግን የናንተ ታሪክ አይደለም። ደካማ ነበራችሁ፣ አሁን ብርቱዎች ናችሁ። ኃጢያተኛ ነበራችሁ፣ አሁን ጻድቆች ናችሁ። ጌታ ይመስገን። እሺ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ጀምሮ ያለውን ክፍል ያነብልናል። አሁን እንደ ኃጢያተኝነት ስሜት የኃጢያተኝነት ሐሳብ አሁን ኢየሱስ ክርስቶስ ከመጣ በኋላ ኃጢያት የሚባል ኢሹ የለም። ኖ ያለምን ኃጢያት የሚያስወግድ የእግዚአብሔር በግ ምን አርጓል? ተገልጦ ኃጢያት ምን አርጓል ማለት ነው ተወግዷል። እዚህ የኃጢያት ቁራጭ የለብኝም። ስለዚህ ስለኔ ሳስብ እጅግ ንጹህ ጻድቅ የታጠበ የእግዚአብሔርን ፊት 24 ሰዓት ያለ መከልከል ምን ማለት ማየት የምልሽ ስቲል እስካሁን ድረስ ግን እኛ አሮጌው ነገሮቻችን ስናስብ እግዚአብሔርን ስናስብ አንገታችን ደፋ ማለት ነው ፈልገው ፊቱን ማየት አንችልም። እስኪ ያነቃቀኝ
ምንም ያለምን ነቃቃት ያለምን በጥዋት ፊት እግዚአብሔር ማይት ትችላል። በማታ ፊት እግዚአብሔር ማይት መርካቶ እግዚአብሔር ማይት አብዮት አደባባይ እግዚአብሔር ማይት ትችላል። የሆነ ፕሬዘንስ ያለበት ጉባኤም እግዚአብሔር ማይት ፕሬዘንስን ባይኖር ማይት ትችላል። ምንም ችግር የለም። ሌላ ለማይት ምንም አይ ዶንት ኒድ ኤኒ ሰረሞኒ። የመጣም ያያየውት ነው ያመለኩም ያያየውት ነው። ምክንያቱም ለዘላ ዓለም ከሱ ጋር አንድ እንደሆን ኢየሱስ የኃጢአትን መጋረጃ ምን አርጓታል? ደግሞ ያነ መጋረጃ ሊቅ ሊ ጠግረው የሚችል በደል የለ ሁሉን ነገር አስወግዶታል። ስለዚህ ፍለፊት እግዚአብሔር ነው ያለው። ኦፕን ሄቨን የሚባል ስብከት የለም። ሰማይም ዚህ ምድር ላይ ምን ተከፈተ ምናምን ነገር የለም። ስሜት ቢኖረኝ ባይኖረኝ አይደል ፊል አረኩት አላረኩት የኔ እውነታ ከፊሊንግ ያለፈ። ስለዚህ እግዚአብሔር ይመስገን እስኪና ስለገቅና ተዋክተን እግዚአብሔርኒ ባንተና በእግዚአብሔር ፊት አቅማከል የሚቆም አንዳች ችግር የለም። ሚከለል የለም። በደል አልከለለው ሁሉን አልፎ አግኝቷል። ስለዚህ እግዚአብሔር ይመስገን አሮጌው ህይወታችንን ደካማ የነበርንበት ዘመንን አሮጌው እርሾ ኮምፕሊትሊ ከላይፋችሁ ላይ ማለት አስወግዱት። እስኪ እኔ አዲስ እርሾ አለኝ ያማድርሶ እግዚአብሔርን ሁሉ ቀን ማየት እንደምችል አብስሉ። ስለዚህ ይህን ቃል አምላላችሁና ይሄ ቃል እናንተ ከሆነ ተወዝዱታላችሁ። ይሄ እኔ ቃል ነው ወልስኪ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ነው ከ9 ጀምሮ እንግዲህ በመካከላችሁ አመጸኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? በዚህ ነገር አትታዘሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች ወንደቃዎች ምን እንደሆነ አላቀብኝኛው ተርሙ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎች፣ ቀማኞች የእግዚአብሔርን መንግስት አይወርሱም። ቁጥር 11 ከናንተ እንደዚሁ አንዳንዶቻችሁ እንደዚህ ነበራችሁ። አሁን ግን አሁን ያንተ ፈርስ ይሄ ነው። አዎ ነበራችሁ ያለውን ነገር ነበርክ አንዳንዶቹ ነበሩ። አሁን ግን ያንተ ፈርስ አሁን ግን ያንተ ታሪክ አሁን ግን ያንቺ ታሪክ አሁን ግን የኔ ታሪክ ይሄ ነው። እግዚአብሔር ይመስገን። አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል።